ሰላም ለአም ገባሬ ኩሉ ዓለም ለወል ሰላም ወለመንፈስ ቅዱስ ሰላም ለማርያም ሰላም ወለመላእክት ሰላም ሰላም ለነቢያት ወለሐዋርያት ሰላም ለሰማዕታ ሰላም ወለጻድቃን ሰላም ለሰማዕታ ሰላም ወለጻድቃን ሰላም ዚቅ ዛቲ ተትጉሃን መላእክት ወለተ የራን ነቢያት እሞ ሙላ ወርያት ሞገሶሙ ለጻድቃኖ ሰማይት እንዘታቅፊዮ ለሕፃንኪ ጽጌ ጻዳ ቤተ መቅደስ ወኪ በዕለተ ተአምሮን ንርግበ ተናዘዝኒ እምላ ወነ ኢሰናይት ምስለ ገብርኤል ፍሱን ወሚካኤል ከማኪሩ ውእቱ ሰላም
ሰላምኪ ክበበ ጌራወ ጽሩይ አመን ቆባይል ዘያቱ ዘተጽይ በብኪ ትምህርተ ስሙ ወተስካረ ሞቱ አክሊለ ጽጌ ማርያም ለጊዮርጊስ ከሰላም መንግስቱ አንቲ ኩሎ ታሰግድ ሎቱ ወለኪኒ ይሰግዱ እቱ ወረ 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 ከበ ሰላም ንግሥቱ